የአማራ ክልል ብልጽግና ፓርቲ ለስድስተኛው ሀገራዊ ምርጫ የቅስቀሳ ማስጀመሪያ መርሃ ግብር በባህር ዳር ከተማ አካሂዷል። በመርሃ ግብሩ የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር፣ የብልጽግና ፓርቲ ጽህፈት ቤት ኃላፊ ብናልፍ አንዱዓለም፣ የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊ አብርሃም አለኝ እንዲሁም የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተገኝተዋል። በመድረኩ ላይ ንግግር ያደረጉት ርዕሰ መስተዳደር አገኘሁ ተሻገር የዘንድሮ ምርጫ ሀገሪቱንና ህዝቦቿን ከከበበው መከራ የምንወጣበትና ወደ ብልጽግና የምንጓዝበት ነው ብለዋል። በርካታ ፈተናዎች እንደ ሀገርና በክልላችን የተጋረጡ ቢሆንም ይህንን ችግር በብልጽግና ሳቤ እናልፈዋለን ሲሉም ተናግረዋል። ያዘጋጀነውን መልካም እድል እንድንጠቀም፣ የብልጽግና ጉዟችን ቦግ ብሎ እልም እንዳይል ህዝባችን ከብልጽግና ጎን ሊቆም ይገባል፣ ብልጽግና ሊመጣ ይገባል። የጀመርናቸውን ትልልቅ ሀሳቦች እንድንተገብር ለውጤት እንድናበቃ የህዝባችንን የብልጽግና ጉዞ እንድናሳካ እድል ሊሰጠን ይገባል ህዝባችን። ስለሆነም ብልጽግናን መምረጥ ኢትዮጵያን ሉዓላዊነት የማስቀጠል የኢትዮጵያን አንድነት የማስቀጠል ስለሆነ በዚህ አጋጣሚ የክልላችንና የሀገራችን ህዝቦች ብልጽግና የጀመረውን ጉዞ አጠናክሮ እንዲቀጥል፣ ብልጽግናን መምረጥ የሀገራችንን ሰላምና ደህንነት መምረጥ መሆኑን አውቆ እንቀሳቀስ ይጠበቃል ማለት ነው። የአማራ ህዝብ በማንነቱ የሚደርስበትን ፈተናና ሰቆቃ እንደ ሀገር ሁላችንም ተባብረን ልንፈታው ይገባል ሲሉም ርዕሰ መስተዳድሩ መልእክት አስተላልፈዋል። ሀገሪቱንና አማራ ክልልን ለማፍረስ የሚጥሩ ኃይሎችን እናፈርሳቸዋለን እንጂ እኛ አንፈርስም ሲሉም ተናግረዋል። ብልጽግና ፓርቲ የወጣቶች፣ የሴቶች፣ የባለሀብቶች፣ የምሁራንና የሁሉም ነው ያሉት አቶ አገኘሁ ጽንፈኛ ብሔርተኝነትን በማሸነፍ ህብረ ብሔራዊነትን ማጠናከር ይገባናል ብለዋል። ብልጽግና የባለ ሀብቶቻችንን እድል የሚያሰፋ ትልልቅ ሀብታሞችን የሚፈጥር ፓን አፍሪካን ባለ ሀብቶች የሚፈጥር ምሁራን የሚፈጥር የወጣቶችን እድል የሚያሰፋ ፓርቲ ስለሆነ የሁሉም ፓርቲ ነው። ብልጽግና የሁሉም ልም ተብሎ የሚገለጸው ለዛ ነው። ብልጽግና የወጣቶች፣ ብልጽግና የሴቶች ፓርቲ ነው። ስለሆነም መላ ኢትዮጵያ ብሔር ብሔረሰቦች፣ መላ ክልል ህዝቦች የሚወክል አንዱን የሚገፋ አንዱን የሚያቀርብ ፓርቲ ስላልሆነ ብልጽግና ጎን መጎ አንድነትን መምረጥ ነው። የብልጽግና ፓርቲ ጽህፈት ቤት ኃላፊ ብናልፍ አንዱዓለም በበኩላቸው በዘንድሮ ምርጫ ህዝቡ ያለምንም መሸማቀቅ የፈለገውን ፓርቲ በነፃነት እንዲመርጥ ተፎካካሪ ፓርቲዎች እድል ማመቻመች ይገባቸዋል ብለዋል። ከዚህ አኳያ ብልጽግና ፓርቲ የመጀመሪያ ግቡ ምርጫው ሰላማዊና ዴሞክራሲያዊ እንዲሆን ነው ብለዋል። ዘንድሮ ምርጫ ተፎካካሪ ፓርቲዎች በሙሉ ብልጽግናን ጨምሮ የመጀመሪያ ስራቸው መሆን ያለበት ህዝቡ በዚህ የምርጫ ዘመን ፍጹም ነፃነት ተሰጥቶት መሸማቀቅ ሳይገኝ የፈለገውን ፓርቲ መምረጥ የሚችልበት የተመቻቸ እድል እንዲፈጠርለት ማድረግ ይሆንበታል። የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አብርሃም አለኝ የዘንድሮ ምርጫ ህብረ ብሔራዊነትን የምናጠናክርበትና ጽንፈኝነትን ለአንዴና ለመጨረሻ ጊዜ የምናስወግድበት ይሆናል ብለዋል። ይህ ምርጫ ህብረ ብሔራዊ ወንድማማችነትን የምናጠብቅበትና የምናጠብቅበት ምርጫዎች ሁሉ ወሳኝ ምርጫ ነው። እንደ ሀገር ያጋጠመንንና ከውስጥ እስከ ውጭ የተበተበንን የጽንፈኝነት ልክፍት የምናራግፍበት፣ ለሀገረ መንግስት ቀጣይነት እንድንጋ ቃል ኪዳን የምንገባበት ምርጫ። የአማራ ክልል ብልጽግና ፓርቲ ለስድስተኛው ጠቅላላ ምርጫ 137 እጩዎችን ለፌዴራል ምክር ቤትና 294 እጩዎችን ለክልል ምክር ቤት ማቅረቡንም አቶ አብርሃም ተናግረዋል። ምርጫው ሰላማዊና ዴሞክራሲያዊ እንዲሆንም የአማራ ክልል ብልጽግና ፓርቲ አበክሮ እንደሚሰራም በመግለጽ ለስድስተኛው ጠቅላላ ምርጫ የተለያዩ የፖለቲካ ፓርቲዎች የምርጫ ቅስቀሳ እያካሄዱ ይገኛሉ። ለዋልታ የሻምበል ባምላኩ ባህር ዳር።